ወጣት ባላለው ያመጣውት ከግሩፑቱ ነው የግሩፓችን ስም አውራ ይባላል እንግዲህ ይሄ የሰሎድ ድርስ ይዘጋጅ ለሰል መሳያ ሐሳቦች የሚሆኑ ሶስት ዋና ዋና ሐሳቦች ተሰጥተውናል ከነዛ መካከለኛ አብሮነት የሚለውን አሳመርተን በአብሮነት ዙሪያ ይሄንን ስል ሰርተናል ማለት ነው እንግዲህ ከሰሉ ታይትል ወይም ስም ስንነሳ አብረን የሚል ስያሜ ያለው ይህን ስል በምንመለከትበት ሰዓት አተፎካል ፖይንት ፊት ለፊት የምንመለከታቸው ሁለት ወንድና ሴት አሉ ማለት ናቸው እነዚህ ወንድና ሴቶች አንዷ ሴቷ ለኛ ጀርባዋን ሰጣ ለተቃራኒው ተመልካች ደግሞ ፊቷን ሰጣለች ማለት ነው ፊት ለፊት የምንመለከተው ወንድ ደግሞ ፊቱ ወደኛ ዞሮ እናገኛለን እንግዲህ በዚህን ሰዓት በምንመለከትበት ጊዜ ይህ አንድ ወጣት ነው ነገር ግን በጣም ብዙ ቫሪቲ ኦፍ ካልቸር ያለውን አለባበስ ለብሷል ለምሳሌ ከላይ የምንመለከተው የአውራምባ ማህበረሰብ ኮፍያ ያደረገ ሲሆን ከታች ደግሞ በአማራ ክልል በትግራይ እንዲሁም በራያ አካባቢ የሚለበስ ጥብቆ የተሰኘ ሹራብ አድርጓል ማለት ነው ከታች የምንመለከተው ደግሞ ወላይታ አካባቢ የሚዘወተር የወላይታ ሱሪ ነው ማለት ነው እንግዲህ እዚህ ጋር በጣም ብዙ ኤትኒካል ግሩፖች በአንድ ሰው ላይ ለመግለጽ የሞከር ነው ከ80 በላይ የሆኑ ማህበረሰቦች ባሉበት ውስጥ በአንድነት የመኖራችንን ሚስጥር የሚገልጽ ሲሆን ሴቷ ደግሞ ፊቷን ለኛ ዙራ እጇን ወደ ኋላ አድርጋ እንመለከታለን ማለት ነው እንግዲህ እኛ በዚህን ሰዓት እሷን ፊቷን ማየት አንችልም ይሄ ምን ያሳየናል ፊውቸርን ያሳየናል ኳላ የለመለመ ቅጠል ወይም አደይ አበባ ይዛለች ይሄ ደግሞ ሆፕን ነጋችንን በአብሮነታችን ውስጥ ያለውን ነጋችንን የሚገልጽልን ነው ማለት ነው እንግዲህ ይሄን ስል ስንመለከት እነዚህ ወንድና ሴቶች ዙሪያቸውን በጣም በሌሎች በብዙ ሰዎች ተከቧል ከታች የምንመለከታቸውን ጥላዎች ጨምሮ ማለት ነው እንግዲህ እዚህ ስል ላይ እንደ አዲስ ተጨማሪ ነገር ወይም ደግሞ ከሌሎች ስራዎች ለየት የሚያደርገው ብለን ያሰብናቸው ከታች የምንመለከታቸው ጥላዎች ናቸው እንግዲህ እነዚህ ጥላዎች የሴሉ አካሎች ብቻ ሳይሆን የተመልካቾቹ ጥላ ናቸው እንግዲህ እኛ እዚህ ጋር ቆመን ወደ ሴሉ በመናይበት ሰዓት ሴሉ ውስጥ ምናችን ይገባል ጥላችን ይገባል ይሄ ምንድነው የሚያሳይልን ለዚህ አብሮነት የኛም ተሳትፎ እንዳለበት የሚያሳይ ነው ማለት ነው ዙሪያውን ወንበር ይዘው የከበቡ ሰዎችን እንመለከታለን እንግዲህ ክበብ ወይም ክብ የሚለውን ቃል ስናነሳ ብዙ ነገሮችን ማሳት ይችላልን አንድነት አብሮነት ኢንፊኒቲ የመሳሰሉትን ነገሮች መግለጽ እንችላለን ማለት ነው እንግዲህ ስለ ስራ ዋና ዋና ነገሮች እነዚህ ይመስላሉ ይሄን ስራ ለመስራት መጀመሪያ ስንነሳ ሁላችንም የተለያዩ ሐሳቦች ነበሩን ነገር ግን እነዚህ ሐሳቦች አንድ ላይ አድርገን ይሄን ስራ ለመስራት አብሮነት የሚለው ሐሳብ ራሱ ደግፎናል ማለት ነው እንግዲህ ስራችንን አይታችሁ ከወደዳችሁት ድምጻችን ብትሰጡን እንላለን እንዲሁም የጥላው አካል ሆኖ የሚል መልእክት ማስተላለፍ ፈልጋለሁ አመሰግናለሁ